הבא, הבא, הבא. የአፋር ክልል ከፍተኛ አመራሮች ተከበራችሁ፣ የአፋር ክልል ህዝብ ለውጥ እንዲመጣ ከፍተኛ መስዋዕትነት ከፍላችሁ ለዚህ ቀን ላበቃችሁን የአፋር ለውጥ ባለቤት የሆናችሁ የአፋር ወጣቶች፣ ውድ ድኩሕናዎች፣ ችግላችሁ ትግላችሁ ተሳክቶ ልፋታችሁ ዋጋ አምጥቶ ድምጻችሁ ተሰምቶ ለዛሬው ቀን በመብቃታችሁ እንኳን ደስ ያለን ደስ አላችሁ ለማለት ፈልጋለሁ። የተከበርከው ውድ ወንድማችን አቶ ጆሃር መሐመድ የኦሮሚያ ሚዲያ ኔትወርክ መስራችና መሪ አክቲቪስትና የለውጡ ሞተር የሆነውን ቄሮ ግንባር ቀደም መሪ በራስህ አነሳሽነት ወንድም የሆነውን የአፋር ህዝብና ወጣት ለማወያየትና ፍቅርህን ለመግለጽ ወደነሱ ሉሲ አርዲና ከዳባ እንዲሁም የሱልጣን አሊ ሚራ ሀገር በመምጣት ደስ ብሎናል። እንኳን ደህና መጣ። የአፋርና የኦሮሞ ህዝቦች ወዳጅነት ጥንታዊና ታሪካዊ ነው። በቀድሞቹ አያቶቻችንና አባቶቻችን ዘመን ሁለቱ ህዝቦች የሀገራቸውን የኢትዮጵያን ዳር ድንበር ለማስከበር በጋራ ከጠላት ጋር በመፋለም ያገለገሉ፣ በችግርም በደስታም በጋራ ተከባብረው የኖሩ አሁንም እየኖሩ ያሉ ህዝቦች ናቸው። ለአፋር ህዝብ የቅርብ ጎረቤቶቻችን የሆኑት የኦሮሞ ወንድምና እህቶቻችን ማለትም በወረባቦ፣ በወረዋዩ፣ ገርፋ፣ ደዌ ጨፋ፣ አርጡማ ጂሌና ፉርሲ እንዲሁም በደቡብ አፋር በኩል የሚገኙት የኦሮሞ ህዝብ ትላንትም፣ ዛሬም፣ ነገም ጎረቤትም ወንድምም የሆኑ ህዝቦች ናቸው። የተሳሰርነው በጉርብትና ብቻ አይደለም፣ የደም ትስስርም አለን። የህዝቦቻችን ትስስርና ውህደት ወሰን የሚገድበው ሳይሆን ተከባብረው የሚኖር የሁለቱንም ህዝቦች ቋንቋ በእኩልና በጋራ የሚጠቀም፣ ጭቆናን በጋራ ሲታገል የኖረ፣ በጋብቻ ተሳስሮ የተዋለደ፣ በንግድና ማህበራዊ ኑሮ የተቆላለፈ፣ በሃይማኖቱ ስር የሰደደ ቁርኝት ያለው፣ ደስታውን እኩል የሚጋራ፣ በችግር ጊዜ ደግሞ እኔ አለሁልህ የሚባባል ህዝብ ነው። በደዌ በአርጡማ ጨፋ አካባቢ ያለውን ትስስር እንደ አንድ ምሳሌ ልንገራችሁ። የአፋር ህዝብ በድርቅ ጊዜ
በደዌ ባርጡማና ጫፋ አካባቢ ያለውን እንደ አንድ ምሳሌ ልንገራችሁ። የአፋር ህዝብ ድርቅ ከፍቶበት ሳርና ውሃ በአካባቢው ጠፍቶ ሲቸገር ረግረጋማውና ብዙ ጊዜ ሳርና ውሃ ወደማይጠፋበት ጫፋ ከብቶቹንና ልጆቹን ይዞ ለመሄድ ማንንም አስፈቅዶ አያውቅም። መብቱ ሆኖ በጋራ ሲገለገልበት ኖሯል። በሌላ በኩል የጫፋ ደዌና አርጡማ የኦሮሞ ህዝብ ጊዜ ፊቱን ሲያዞርበት ክፉ ቀን ለማሳለፍ ከብቶቹን፣ ቤተሰቦቹን፣ ወዳጅ ዘመዶቹን ወደ አፋር በሚወስድበት ጊዜ መንግስትንም ሆነ ጎሳዊ ፍቃድ ጠይቆ አያውቅም። ይህንን ለአብነት አነሳሁት እንጂ ከሌላ በጠቀስኳቸው አጎራባች አካባቢዎች ሁሉ ይህ አካሄድ ለዘመናት የነበረ ወደፊትም የሚኖር ነው። ይህ ሲባል በአስተዳደራዊ ወሰኖቻችን አካባቢ በግጦሽና በውሃ ተያያዥ በሆኑ ጉዳዮች ላይ ግጭቶች አልነበሩም ማለት አይደለም። ነበሩ። በከፊሎቹ ከማህበረሰባዊ ጥቅም ይልቅ ለግል ጥቅም የሚፈጠሩ ሲሆን በቀድሞዎቹ አባቶቻችንና አያቶቻችን ዘመናት የግጭት አፈታቱ ስለነበረ የሰላም ዋጋ ከግል ርካሽ ጥቅም ጋር የተሳሰረ ስላልነበረ ሰላምና ፍቅርን በማስፈን ውጤታማ ነበሩ። አሁን ባለንበት ዘመን ግጭቶች መጀመሪያውኑ እንዳይነሱ ማድረግ ይቅርና የተፈጠሩ ግጭቶችን በቶሎና በወቅቱ ለመፍታት የሚደረጉ ጥረቶች በሁለታችንም በኩል ፈታኝ እየሆነ ይገኛል። ዋነኛ መነሻ ምክንያት በሁለቱም ህዝቦች መካከል ያሉ ኃላፊነትና ብቃት የጎደላቸው አመራሮች ችግር እንጂ የህዝቦች ችግር አይደለም። ህዝቦቻችን ሰላምና የጋራ ልማት ይፈልጋሉ። ሰላማችን በዘላቂነት ለማረጋገጥ የመሪዎች ሚና ትልቅ ድርሻ ይይዛል። ይህን ለማረጋገጥ ለውጡን እስከታች ድረስ ለማድረስ አብዴፓ ጉልህ ስራዎች እየሰራ ይገኛል። አሁን ከአጎራባች አማራ ክልል መንግስትና ወንድም አመራሮች ጋር በጋራ ለመስራት ዘላቂ ሰላም ለማስፈን ማንኛውንም መስዋዕትነት ይከፍላል። ውድ ወንድማችን አቶ ጆሃር መሐመድ፣ ዛሬ አገራችን ኢትዮጵያ ለጀመረችው የለውጥ ጉዞ ያንተ አስተዋጽኦ ትልቅ ቦታ ነበረው፣ አሁንም አለው። የኦሮሞ ወጣቶች ቄሮዎች ለለውጥ ባደረጉት መራራና ሰላማዊ ሀገራዊ ትግል አንተ መሪ ሆነህ በመታገልህ እንደ አገር የአፋር ወጣቶችም ያንተን ፈለግ በመከተል ዱጉሕናን መስርተው ከውስጥም ከውጭም ታግለዋል። ስለዚህ ባለውለታችን እናከብረሃለን፣ እንወድሃለን። ዛሬ ሀገራችን ኢትዮጵያ የለውጥ ሂደቱን ለማስቀጠል ባለችበት ጊዜ ውስጥ መንገዱ አልጋ በአልጋ እንዳልሆነ እያየን ቢሆንም የአፋር ክልል መንግስት፣ አብዴፓና ህዝባችን ከዱኩሕና እና ከተፎካካሪ ፓርቲዎቻችን ድርጅቶች ጋር በመሆን የተገኘውን የለውጥ ድል በማስቀጠል ለሀገር ዴሞክራሲ፣ ሰብአዊ መብት መከበር፣ ልማት፣ ሰላምና አንድነት ከመንግስት ጎን በመቆም ጉዞአችንን አጠናክረን እንቀጥላለን። በድጋሜ እንኳን ደህና መጣችሁ። ገለቶማ
ነካሉ ከደም ሚያባይ ጀዋር ኬ ተቆይተ አብዱራሂሚ ወይሳ ነኑ ናማማክ ቱከን ክበሪትናን ፈሊንታያና ማርሄ ጀዋራ ኦሮሞ ዑንዳኔታይ ዲቡክ ኦሮሞ ሂንግ ሒለህ የለም ሂናይ ነኑ አባሩ ሁሉሁ ከደዱሪ ዲግሬህ የንህያን ኖሙክ ንሙክቴና ያናም አርሄሂ ተበንኬ ማመሰነታ ንኒ ኡመታህ ያብነ ሚሰበተሃ ባሩኑ ሑልኔ ሑሌከሌኒህ የዋዓዲ ተኬይ አፈባሩ ንኒህ የዋዓዲ ማንጎ አንጋረው አባክሱምኔ ኦሮሞ ቶቦኮኬ ዓፈር ኡመታ ኢኑ ማህድሚ ዓዲ ቶቦኮይታ አሕመድ ሱልጣናይ ማንጎ ሙትያቤ ሀንዎትያ ገባዓህማን አመይ አድ ናመ ቶቦኮዩ ኢተሊ ሂንኪ ዓበሌ ወይሰ ካድኩ ሑጋኔት ካድኩ ማንጎ ዶሪ ዲግር አክሱጌህ የሜቴህ የንህየን ኡመት ተኪንኩ ጀዋር ካድኩ አፈል አንሂ ማንጎም ማዕራሃ ኒያ ኔታሑ አክሱጌ ካድኩ ያኬህ የንህየን ባቲሊ ኢተሊ ንህን ድልያ ሳሐኩ አክሱጌህ የንህየን ንሙይ ወትያ ዲቡኪናያ ኦኤምኤኒ ታርጌኒ ኦሮሜ ሚዲያ ነቶርኪሊ ዓፈረ ፊህ በርናመጃ ተብድዒን ዱዳና ኤር ታይም ሲን ያሐየውየ ደገና ሑለህ የንሙ አርከ ቶዲያ ዲቡኪናያ ኦሜኒ ካድኩ ዓፈሩ መጠላኩ ክሱብቴህ ንህተንህተን ህተን ተዓዲኬ ሔሌ ዋይቶ አሳሐኩ ክትሜቴህ ተንህተን ሚዲያይ وهو عفر ما تكادك انا كوكتميته تنكني مسبتها سيفو على كل سنه قدك قحسا يا مرحبا ولا ما لنيا مجلسوا لو جوار لما استوقع عندما زي كومكوت يا جوار تغير كلاتكم كلهم ايتيوبيا يمياقو تغير نو بايتيوبيا وس لوط اللي متا زاري بدكتور علي احمد የመጣው ለውጥ በከፍተኛ ሁኔታ አስተዋጽኦ ካደረጉት ውስጥ አንዱ ነው። ጀዋር ዛሬ አይደለም እዚህና ሱምን ተዋወቀው የአፋር ህዝብን ድምጽ በመሆን ለብዙ ጊዜ ከጎናችን በመቆም በኦኤምኤን ውስጥ የኤር ታይም እንዲሰጠንና የአፋርኛ ፕሮግራም እንዲጀመር በፍቃደኝነት ቃል የገባልን ነው። እስካሁንም በጋዜጠኞች እጥረት ምክንያት ነው ያን ፕሮግራም ያልጀመርነው እንጂ እነሱ በማንኛውም ታይም በማንኛውም ሰዓት የአፋርኛ ፕሮግራም እንዲጀምር የበኩላቸውን አስተዋጽኦ ያደረጉ ናቸው። ሌላው ኦኤምኤን እንደምታውቁት የአፋር ህዝብ ድምጽ በመሆን የአፋር ህዝብ በስቃይ በራሱ ምድር ላይ ሲፈናቀል፣ በራሱ ምድር ላይ የበይ ተመልካች ሲሆን፣ በራሱ ምድር ላይ ምንም አይነት የፖለቲካም የማህበራዊና የሶሻል ሁኔታዎች ባልተሟላበት ሁኔታና በራሱ ምድር ላይ እንደ እንስሳት በሚታረድበት ሰዓት ኦኤምኤን የአፋር ህዝብ ድምጽ በመሆኑ በእናንተ ስም እዚሁ ላመሰግን እወዳለሁ። ከዛ በኋላ እንግዲህ ብዙ ማለት አልፈልግም። ስለ ኦሮሞና ስለ አፋር ግንኙነት በአቶ አህመድ ሱልጣን ብዙ ተገልጿል። የአፋርና የኦሮሞ ግንኙነት ከጥንት የመጣና እንዲሁም ደግሞ ኩሽ ከሚባለው ዘር ሁላችንም የተገኘ መሆኑን ሁላችንም የምናውቀው ነው። ያ ደግሞ በዘር ብቻ ሳይሆን በአጥንት በደም አብረን የተሳሰርን ከመሆናችን አንጻር ምናልባት ወደፊትም አንዳንድ ግጭቶች በሚደረጉበት ሰዓት የጀዋር አስተዋጽኦ ትልቅ ነው ብለን እናስባለን፣ እንመካከራለን። የአፋር ክልል ባለስልጣኖች እዚህ ቦታ አሉ። የአፋር ክልል የተለያዩ እርከን ላይ የሚገኙ አሉ። ስለዚህ ከፍተኛ የሆነ ውይይትና እንዲሁም ደግሞ ብዙ ጊዜ የምንለው ነገር አለ። አፋር የሰው ዘር መገኛ ሲሆን ይህ የሰው ዘር መገኛ እንኳን አይደለም ኢትዮጵያን ቀርቶ ዓለምን የሚያስተሳስር ሕዝብ መሆኑን ከዚሁ ከወዲሁ ደግሞ ሁላችን የምናውቀው ነው። በዚህም እንኮራለን። እንግዲህ ከዛ በመቀጠል ጀዋርን ወደ መድረክ ጋብዝና የሚላችሁን ነገር እንሰማለን። አመሰግናለሁ። በመቀጠል የአፋር ወጣቶች፣ የአፋር ታጋዮች ትግሉን በማከታተል በክልላችሁና በሀገራችሁ ለውጥ መጥቶ እንደ እኔና እንደ ጋስ እና እንደ ኮንቴ ያሉ
ወንበዴዎችና አሸባሪዎች ወደ አገራቸው እንዲመለሱ ላስቻላችሁ አመሰግናለሁ። ይህን ለውጥ መቀበል ጠንካራ የውስጥ ትግል በማድረግ ከወጣቱና ከማህበረሰቡ ጋር በመተባበር በተለያዩ ክልሎች ካሉ የለውጥ የሪፎርም ኃይሎች ጋር በመሆን ውስጣዊ ለውጥ በማድረግ እና በእጅ አዙር አገር ሲዘውሩ የነበሩትን በማሸነፍ ሰመራን ነፃ አውጥቶ ማስተዳደር በመቻሉ እና እኛ በመጋበዙ አመሰግናለሁ። ጋዝ ዶክተር ቦንቴ በዲያስፖራ ሽፍቶች ነበርን። ቁጭ ብለን ያው መንግስት እንዳይሰማ እንጂ ቁጭ ብለን ብዙ ነገር ስንሎልት ነበር። ለውጥ በፍጥነት ይመጣል ብለን ሳናስብ ረጅም ፕላኖች እናመጣ ነበር። አውሮፓ በመገናኘት አሜሪካ በመገናኘት በስካይፕ በተለያየ መልኩ ስናደርግ የነበረው ትግል ከሀገር ቤት ጋር ተገናኝቶ ለውጥ አምጥቶ ዛሬ በአካል በሀገራችሁ በምድራችሁ ስለጋበዛችሁኝ ከልብ አመሰግናለሁ። አጠር ያለ መግቢያ ንግግር አድርጌ ከዛ በኋላ በሰፊው ውይይት እንድናደርግ ነው ፈልገው። እዚህ ያለሁት እናንተን ለማሳመን ወይም ለመስበክ አይደለም፣ አብዛኛው ከእናንተ ጋር ለመተዋወቅ ብሎም ደግሞ በክልላዊና ሀገራዊ ጉዳዮች ላይ ለመወያየት እናንተ የምታነሷቸውና እናንተ የምታቀርቧቸውን ጥያቄዎች፣ ሀሳቦች ካለ ልምድና እውቀት የተሻለውን መልስ ለመስጠት የተረፈውን በካሜራም በጭንቅላቴም ቀርጬ ለሀገራችን አመራሮች ማቅረብ ከዛ ከበድ ያለውን ደግሞ ወደ አላህ ለመላክ ነው ያለሁት። እናም እንደምታዩት በሀገራችን ለውጥ መጥቷል። ዘራቢዎችና ገራቢዎች ወደ የቦታቸው ተመልሰዋል አይደለም? በአዋሽ መንደላቀቅና የአፋርን ጨው ዝቆ እንደፈለገው መሸጥ ቆሟል አይደለም? አፋር ሲራብ ግመሉ ሲጠማ ወሊድ እናት ብትታተብበት ስታጣ በአዋሽ ወንዝ የሚንደላቀቁ ዛሬ የሉም። የአፋር ህዝብ ፈጣሪ በሰጠው ንብረቱ እንዳይጠቀም፣ ፈጣሪ የሰጠውን ጨው እንዳይጠቀም፣ እሱ ሲቸገር ጨውን ዝቆ በሀገር ውስጥና በውጭ ሀገር የሚንደላቀቀው ዛሬ የለም አይደለም እንዴ? ኦሮሞና አፋር እንዲጣላ እንጂ እንዲነጋገር የማይፈልግ፣ ሶማሌና አፋር እንዲገዳደል እንጂ እንዲተባበር የማይፈልገው ስትተባበሩ አሸባሪ ብሎ ቃሊቲና ማዕከላዊ ቢወስዳችሁ ዛሬ አለ እንዴ? በትግላችሁ በትግላችን ሀቅንና እውነትን ይዘን በአላህ ተደግፈን ድል አድርገን የመጣ ነው አይደለም? አዎ፣ ለውጥ መጥቷል። ከፍተኛ መስዋዕትነት ተከፍሎበት ከፍተኛ ስራ ተሰርቶበት በሀገራችን ለውጥ መጥቷል። የመናገር መብታችን ተከብሯል። ፈቃድ ሳንጠይቅ ሳንገላመጥና በአጋዚ ሳንረገጥ መገናኘት ችለናል። ለውጥ መጥቷል። ትልቁ ነገር ይሄን ለውጥ ለማምጣት ለረጅም ዓመታት ከ50 ዓመት በላይ ህዝባችን ታግሏል። ፋይናሊም ተሳክቶለታል። አሁን ይሄን ያመጣነውን ለውጥ አሁን የምናየውን የነጻነት ጭላንጭል አሁን እየታየ ያለውን ተስፋ ማስቀጠል ነው። ይሄን ተስፋ ለማስቀጠል ወጣቶች ስለሆናችሁ በአብዛኞቻችሁ የምማጸናችሁ ትልቁ ነገር ሰላምን ማስፈን ነው። አስፈላጊ ሆኖ ሲገኝ ሰላምን ማደፍረስ ትክክል ነበር። ሰላም ከፍትህ ጋር መምጣት ያለበት ጀስት ፒስ። አምባገነናዊ ሰላም አንፈልግም። አምባገነናዊ ሰላምን ስላልፈለግን ሰላም አደርፍሰን
ያምባገነኖች መንሸርሸሪያ መንገድን ዘግተን ሱቃችንን ዘግተን አፋችንን ዘግተን አሸንፈናል አይደለም? አሁን ፍትሃዊ ሰላም በአገራችን በክልላችንና በአካባቢያችን ለማስፈን ትልቁ አስፈላጊነት አንደኛ በህዝባችን ደረጃ በወጣችን ደረጃ ሰላም እና አንድነትን ማስፈን መረጋጋትን ዛሬ መሸበር ያለበት ዛሬ መበጥበጥ ያለበት ዛሬ መርበትበት ያለበት ሲዘርፍ ሲሰርቅ የነበረ የዘረፈውን ያስመልሱኛል ሳያስመልሱኝ ልበትናቸው የሚለው ነው። እናም ህዝባችን እናም የአፋር ህዝብ የኦሮሞ ህዝብ የአማራ ህዝብ የትግሬ ህዝብ የሚያስፈልገው ዛሬ በተረጋጋ መልኩ የሀገሩን ሰላም ማስከበር ሲሆን የፖለቲካ ሊቃናችን በገዢው ፓርቲም ሆነ በተቃዋሚ ያሉት በተረጋጋ መንፈስ በየቦታው እሳት ከማጥፋት ይልቅ በተረጋጋ መንፈስ በጠረጴዛ ዙሪያ ተሰባስበው ሀገራችንን ወደ ዲሞክራሲያዊ ሰላማዊና ልማታዊ ስርዓተ መንግስት ማሸጋገር መቻል አለባቸው። ይሄን ለማሸጋገር ደግሞ ከኛ ፍጹም ሰላምና መረጋጋት ከነሱ ፍጹም ለህዝባቸው ተአማኒነት ለእርስ በርሳቸው መደማመጥ መደራደርና መከባበር ያስፈልጋል ማለት ነው። ከዚህ አንፃር እዚህ አንድ ማስተላለፍ እንፈልገው ወጣቶች በተቻላችሁ ድረስ እንድትረጋጉ ነው። ምክንያቱም ግዴታ አለብኝ። ባለፈው አዋሽ ላይ መንገድ ስትዘጉ እኔ ጋር የተደወለ መንገድ መዝጋት አስለመደህ ነው ሂድና አስከፍት ነው የተባለ እኔም ጋስም ሁላችንም ተረጋግተን የፖለቲካ ስራውን እንድንሰራ በክልላችሁ ሰላም እንዲሰፍን ተግታችሁ እንድትሰሩ ፈልጋለሁ። ሌላው አንድነት ነው። ትላንት ሲረግጡን የነበሩት ሲበዘብዙ የነበሩት ወሮ በላዎች የበሉትን ላለመጥፋት የሰሩት ኃጢአት ስለማያስተኛቸው ዛሬም ልክ እንደ ትላንትናው ትላንት ከፋፍለው ሲገሉዙኑ እንደነበረው ዛሬም ከፋፍለው ሊጠልፉንና ሽግግሩ እንዳንጨርስ እንድንወድቅ መሞከራቸው የማይቀር ነው። ስለዚህ ትልቁ ከምንም ከማንም በላይ በአፋር ህዝብ መካከል በእናንተ መካከል አንድነት ወዳጅነትና መከባበር ወሳኝ። ሲሻቸው በጎሳ ሲሻቸው በዞን ካልሆነ በሃይማኖት የአፋርን ህዝብ መከፋፈል ይፈልጋሉ። የአፋርን ህዝብ ከጎረቤቱ ጋር ማጋጨት ይፈልጋሉ። እናንተ ተጋይታችሁ ስትነዱ እነሱ ትላንት የዘረፉትን እየገመጡ የእናንተ እሳት ይሞቃሉ። የበሉት አንሷቸው። በእኛ ፍጭትና ግጭት እሳት እንዲሞቁ እንፈልጋለን እንዴ? አንፈልግም። ስለዚህ ትልቁ ከአፋር ህዝብ ለአፋር ወጣቶች የማስተላልፈው መልእክት የውስጥ አንድነታችሁን የውስጥ ሰላም ማረጋገጥ አስፈላጊ ነው። ከጎረቤቶቻችሁ ጋር ከሁሉም አቅጣጫ ካሉ ጎረቤቶቻችሁ ጋር ሰላም ማስፈን ግጭቶች መጀመሪያ ግጭት እንዳይፈጸም እንዳይከሰት ፕሪቨንቲቭ የሆነ የመከላከል ስራ ህዝብን የማንቃት ህዝብ እንዲገያኝና እንዲዋይ ማድረግ ስራ ማስፈራት ያስፈልጋል። አልፎ አልፎ ደግሞ ግጭት ሲገኝ ግጭቶች ተስፋፍተው ለውጡን ወደሚያደናቅፉ ደረጃ እንዳይደርሱ ህዝብ ለህዝብ ቁርኝነትን ላይ መስራት በጣም አስፈላጊ ሆኖ ነው የማስበው። በመቀጠል ይህ ለውጥ ዛሬ የተገኘው ነጻነት ስር እንዲሰድ ስርዓት መሆን መቻል አለበት። ዛሬ በሀገራችን የአምባገነናዊ ስርዓት ፈረሰ እንጂ የነጻነት ስርዓት ገና አልሰፈነም፣ ገና ስር አልሰደደም። እራሳችሁን እንዳትረሱ። ይሄ ወይ ቦግ ብላ የምትቆይ ፀሐይ ሊሆን ይችላል፣ አለበለዚያ ብልጭ ብላ ድርግም የምትል ባትሪ ልትሆን ትችላለች። ይህ ነጻነት ማለት ነው። ቀጣይነት ያለው 24 ሰዓት 365 ቀናት የሚቆይ ፀሐይ እንዲሆንልን ከመቶ ዓመታት በላይ የደረሰብን ጭቆናና ግፍ ተወግዶ እኩልነት፣ ፍትህ፣ ልማት እንዲሰፍን ከፈለግን ይሄን የተገኘውን ነጻነት ጠበቅ አድርጎ ስር እንዲሰድ በማድረግ ወደ ዲሞክራሲያዊ ስርዓት መሸጋገር መቻል አለብን። ወደ ዲሞክራሲያዊ ስርዓት መሸጋገር ማለት ደግሞ ራሳችን በመረጥነው መንግስት መተዳደር ማለት ነው። ከላይ በሚላክልን በጠመንጃ ከሚቆለልብን ሳይሆን ይሆነናል፣ ዱዓ ያለው ነው፣ የተመረቀ ነው፣ እውቀት አለው፣
ህዝብን ያከብራል ባህልን ያከብራል ህዝብን ይፈራል ምንለውን ከውስጣችን መረጠን እንደተዳደረበት መንግስት سنመሰረት ይህ ደግሞ ሀገር በተረጋጋና ሊቃኑ በተዋዩበት ሂደት ነፃ ፍታዊና ተፎካካሪነት ያለበት ምርጫ በአገራችን ማካሄድ ከቻለን ስለዚህ አሁንም ደግሜ የምለው በተረጋጋ መልኩ ወደዛ መሄድ መቻል አለብን ዲሞክራሲያዊ ምርጫ አካሄደን የራሳችን መንግስት ከመሰረትን የይስሙላ የስም ብቻ ሳይሆን እውነተኛ ፌደራላዊ ዲሞክራሲያዊ ኢትዮጵያ መመስረት እንችላለን በጣም ወሳኝ ነው በስም ብቻ አይደለም የዛጥር መከሰር የተቦታ የሚከድበት ሳይሆን ኩሩ ያፋር ህዝብ ጀግና በሆኑት በሚወዳቸው በመረቃቸው ግለሰቦች እዚህም እየተዳደረ ፌደራል ደረጃ ላይ ሊከራከሩልኝ ሊደራደሩልኝ የኔንም ጥቅም አስከብረው የሀገር አንድነትም ሊያስከብሩ ይችላሉ የሚለውን መልምሎ ተመልምሎ ለሳይሆን ወደ ፊንፊኔ ሲልክ ብቻ ነው ስለዚህ እኛ የተጨቆነን ህዝቦች ጭቆናን እናቃለን ነፃነትን ግን ለአምስት ጄኔሬሽን ረስተናል አይደለም ነፃነትን ታግለን ከጨቋኞች እጅ መንጭቀን ጨለማውን አጥፍተን ብርሃን ማምጣት ይችላል ትልቁ ነገር ግን ነፃነት እንዳያሰክረን መጠንቀቅ አለብን በትንኝ ነፃነት ከሰከርን ሐራም ብቻ መሆኑ ሳይሆን ተንገዳግደን እንወርቃለን እኛ ስንወርቅ ደግሞ ተመልሰው ይቆሉሉብናል ስለዚህ ነፃነታችንን ተበቅ በማድረግ የሽግግር ወቅቱን በተረጋጋ መልኩ የውስጥና የጎንዮሽ አንድነታችንን በማጥበቅ የመረጥነው መንግስት በመመስረት በዛ መንግስት ውስጥ እውነተኛ ፌደራላዊ ስርዓት እንዲገረባ መስራት እንችላለን ይሄን ለማድረግ ደግሞ አንዳንዶች ድሮ ምን ይላሉ ይሄ ህዝብ ተከፋፍሏል በጎሳ በብሔር በተለያየ መልኩ ተከፋፍሏል ታግሎ ነፃ ያወጣም ሲሉ ነበር ታግለን ነፃ ወጣን ለክል ያስገቡን ሲሞክሩ ለካ አስገበናቸው አይደለም አሁን ደግሞ ምን ይላሉ መሰላችሁ ያፋር ህዝብ አንድነት የለውም በጎሳ ተከፋፍሏል በወንዝ ይከፋፈላል ስለዚህ እቺን ያገኛት ነፃነት እርስ በርሱ ሲባላ ሲጋጭ ከጁ ዱብ ትላላች እኛ ቀለም እናረጋታለን ይያሉ ነው ስለዚህ አታሳፍሩ ለወረበሎች እድል አትክፈቱ በውስጣችሁ አንድነትን አጥብቁ መንግስታችሁን ጠበቅ አድርጉ ነፃ ፍትሃዊና ተፎካካሪነት ባለው ምርጫ አዲስ መንግስት እስኪመሰረት ድረስ አሁን ለውጥ ተገብሎ ከአምባገነናዊ ስርዓት ወደ ዲሞክራሲ እንዲያሻግረን በባላደራነት የተቀመጠው ያለውን መንግስት ማክበር መምከር መደገፍ አስፈላጊ ነው ምክንያቱም ወጣቶች ማፍረስን እናቀበታለን አለ እንዴ መገንባትን ደግሞ መማር መቻል አለብን አምባገነናዊ ስርዓትን ማፍረስ እንደቻል ነው ሁሉ ደግሞ ዲሞክራሲያዊ ስርዓትን መገንባት መቻል አለብን ዲሞክራሲያዊ ስርዓትን ለመገንባት ደግሞ ጊዜ ስለሚያስፈልጋል እስከዛ ድረስ አሁን ባለው መንግስት እንደ ድልድይ መጠቀም መቻል አለብን መሻገር ከፈለግን ድንድዩን እንዳናፈርስ አደራላችኋለሁ የውስጥ አንድነታችሁ ይጠንክር ሰፊ ውይይት እናደርጋለን ስለወይምን ላነሳው የራሳችሁ ሚዲያ እስኪኖራችሁ ድረስ ቢሮ ክፈቱ ጋዜጠኛ አዘጋጁ እኛ አስፈላጊውን በሙሉ ሞልተን ኦኤምኤን ባፋርኛ ከፈለጋችሁ ነገ መጀመር ይችላል ለማለት ፈልጋለሁ በጣም ወዳችኋለሁ ረብሻ ካልበዛና ከተረጋጋችሁ በሚቀጥለው አመት አፋርኛ ለምጄ ጉድ ሰራችኋለሁ አመሰግናለሁ እንግዲህ በእንደዚህ ያሉ መድረኮች ላይ በተለይም በሀገራችን በዚህ መልኩ መገናኘት ላለፉት አመታት እጅግ በጣም ከባድ ነበር
በተለይ ሀገር ቤት ያላችሁ ወጣቶች በነበረው ስርዓት ምክንያት ምን ያህል መስዋዕትነት እንደከፈላችሁ ሁላችሁም የምታውቁት ነው። በጣም በሚገርም መልኩ በሀገር ቤት ብቻ ሳይሆን እዚህ የሚደረገውን በደል በሚዲያ በኩል በማጋለጣችን ምክንያት ያለንበት ድረስ ያሉ መንግስታት ጋር በመነጋገር አሸባሪ ናቸው አይሲስ ያደራጃሉ የሚል መረጃዎችን ኤምባሲው በመስጠት በስድስት ሳውዝ አፍሪካ ያለው ስድስት የዛ ሀገር መኪና ፖሊሶች መጥተው እንደዚህ እንደሰረ ሽብር ግብረ ኃይሉ ቤት ድረስ ወረው ነበር። ደስ የሚለው ነገር ያው ሌላ ሀገር በመረጃና በማስረጃ ነው እና ያው ምንም ነገር ስላላገኙ ተመልሰዋል። እንግዲህ በዚህ መድረክ በመገናኘታችን በጣም ደስ ብሎኛል። በህወሓት አስተዳደር በመናይበት ጊዜ የአፋር ማህበረሰብ በትምርቱ ጠንክሮ ጠንካራ የሆኑ አመራሮች ለሀገራቸው ለራሳቸው የሚያስቡ የህዝቡ በአፋር እንደሚታወቀው ከመጻሕፍትም እንደምናነበው ከጨው በተጨማሪ ወርቅ እንዲሁም ደግሞ ልዑል ሁሉ የባህር ወደብ በነበረበት ጊዜ ከባህር ላይ ልዑል የተባለውን ከወርቅም በላይ የሆነ ማዕድን እያወጡ ሁሉ ይሸጡ እንደነበር ነው የሚገለጸው። ያንን ያለውን ሪሶርስ የአፋር ማህበረሰብ እንዳይጠቀም ህወሓት የሾማቸው ሰዎች ላለፉት አመታት ከአፋር የተወሰደው ጨው ሜድ ኢን መቀሌ እየተባለ ሲሸጥ እንደነበር ሁላችሁም ታውቃላችሁ። እንግዲህ በአፋር ላይ ሲደረግ የነበረው ጭቆና ከፍተኛ ነው። በጣም በሚያስደነግጥ መልኩ የአፋር ጭቆና ዶክተር አብይ እንኳን ስልጣን ይዞ እዚህ አዳራሽ ውስጥ በተገኘበት ጊዜ ምን ያህል ወጣቶች ድብደባ እንደደረሰባቸው የምታስታውሱት ነው። ይህ እንግዲህ የአፋር ጭቆናው እጅግ በጣም የከፋ መሆኑ ህወሓት ደግሞ በዚህ ክልል ላይ ምን ያህል እግሩን አንፈራጦ እንደነበር የሚያሳይ ነው። ቀደም ወንድሜ ጆሃር እንዳለው አሁን የሉም ተባረዋል። ምናልባት እነዚህ ሰዎች እግራቸው ተነቅሎ ባይባረሩ ኑሮ ልክ ጆሃር የመቀሌውን ጉዞ እንደሰረዘው ዛሬ ቢያፋርም ሰርዝ ነበር። እና ያው ቀደም ሲል ጆሃር እንዳለው ዋናው ነገር ምንድነው? እርስ በርስ አንድ መሆን ያስፈልጋል። ህዝቡን በተለያየ ከህዝብ የሚፈልጉትን ነገር በጥቅም እየገዙ ህዝቡ እንዲከፋፈል ለማድረግ የሚያደርጓቸው ጥረቶች ሊኖሩ ይችላሉና ያንን በመጠበቅ አንድነታችሁን ከተጠበቃችሁ ለአፋር ክልል ብቻ ሳይሆን ለሌላውም አከባቢ መከታ የምትሆኑ ናችሁ። በእርግጥም የአፋር ክልል ለኢትዮጵያ ትልቅ መከታ ነው። ምክንያቱም ድንበር ላይ ያለ ስለሆነ ለሀገሩ ካለው ፍቅር የተነሳ አገራዊነቱን ጠብቆ በማስቆየት ትልቅ አስተዋጽኦ ያደረገ ነው። አሁንም አንድነታችሁ ይቀጥላለው። ስለጋበዛችሁኝ በጣም አመሰግናለሁ። ጀዛኩም ላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ። አሁን Sakenya